ዛሬ በመንፈስ ቅዱስ ደስታ ተበከሉ በጌታ በኢየሱስ። ዛሬ ያ መንፈስ ይግባባችሁ በጌታ በኢየሱስ። ሃሌሉያ! ፊታችሁን በፈገግታ ይሙላው በጌታ በኢየሱስ። ዘታለች ነው ሳምና ካዛ አንተስ እሱ ከመረ ሲስቃይ ተነው አናቀም። ዛሬ ተጋለጠ ሰውል። ሃሌሉያ! ስለዚህ ዛሬ የሐዘንን የተስፋ መቁረጥን የግራ መጋባትን ማቅ ቀዳችሁ ጣሉና አምላካችሁ እግዚአብሔር ከናንተ ጋር ስለሆነ አሜን የምስጋና መጎናጸፍ ያለበሱ አሜን ተቀበሉ። ያን መጎናጸፊያ ልበሱት በጌታ በኢየሱስ ክርስቶስ ስም። ልበሱት በጌታ በኢየሱስ ስም። ልበሱት በጌታ በኢየሱስ ስም። ዛሬ ለሚያምን ሰው ከዚህ በኋላ ላያዝን የክብር መጎናጸፊያ የምስጋና መጎናጸፊያ ይወድቀበታል። ሐዘን ከልቡ እንዴት እንደጠፋ ግራ እስኪገባው ድረስ ዛሬ ወረደበት። ለአንድ ሰው ለአንድ ሰው ተቀበሉ በጌታ በኢየሱስ። ተቀበሉ ተቀበሉ። ጠላታችሁ በዚህ ወር ግራ ተጋባ። ምን ሆና ነው እንደዚህ የምትሆነው? አምላኩ እግዚአብሔር ከርሷ ጋር ነው። አምላኩ እግዚአብሔር ከርሱ ጋር ነው። መቼ የረሳነን ይረሳናል ከዚህ በኋላ? መቼ ተወነን ይተወናል ከዚህ በኋላ? መቼ እንደረሳ ይረሳናል? መቼ እንደተወ ይተወናል? እስከ ዛሬ እግዚአብሔርን ጠብቆ እግዚአብሔር ያሳፈረው ሰው አለ ወይ? ቀጥሮት የቀረበት ሰው አለ ወይ? ተማምኖበት የተረሳ ሰው አለ ወይ? ተስፋ አድርጎት የተተወ ሰው አለ ወይ? ይሄን መጎናጸፊያ ተቀበሉ በጌታ በኢየሱስ። ስሙ ይበደን። ይሄን ጸሎት እንጸልያለን። ይሄን ጸሎት እንጸልያለን። ወደ ታላቅ ውዳሴና ምስጋና ስትገቡ ታላቅ መስፋፋታችሁ ፈጥኖ ይመጣላችኋል። በዘመናት መካከል በቤታችሁ ተጋርዶ የነበረ የክፉ መጋረጃ መቀደድ ይጀምራል። ተጥሎ የነበረ የክፉ ፋውንዴሽን መፍረክረክ ይጀምራል። ቤታችሁን የመካን ቤት ያደረገ፣ ቤታችሁን የኪሳራ ቤት ያደረገ፣ ቤታችሁን የድህነት ቤት ያደረገ፣ ቤታችሁን የምናምንቴ ቤት ያደረገ፣ ከአያት ቅድመ አያት ተጥሎ የመጣ የክፉ መሰረት በምስጋናችሁ ተናወጠ። በምስጋናችሁ ተናወጠ። ፈረሰ ዛሬ ፈረሰ ዛሬ። የክፉ ፋውንዴሽን በዚህ የምስጋና መጎናጸፊያ ፈረሰ ዛሬ በጌታ በኢየሱስ። ፈረሰ ዛሬ። በዘራችሁ በቤታችሁ ሲሰራ የኖረ የኪሳራ መንፈስ፣ የውድቀት መንፈስ፣ የሐዘን መንፈስ ታላቅ ሰው በቤታችሁ እንዳይወጣ ያደረገ፣ ስማችሁ ከመንደር ባለፈ እንዳይታወቅ ያደረገ ዛሬ ተመታ። መሰረቱ ወደቀ። መሰረቱ ወደቀ። መሰረቱ ፈረሰ። እናንተ ቤት ሰው መውጣት ይጀምራል። እናንተ ቤት ሰው መውጣት ይጀምራል። እናንተ ቤት ሰው መውጣት ይጀምራል።
በእናንተ ተጀመረ። ስሙ ይባረክ። በእናንተ ተጀመረ። በእናንተ ተጀመረ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። በእናንተ ተጀመረ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። በእናንተ ቤት ጀመረ። እርግማን ተሰበረ። እርግማን ተሰበረ። የሐዘን መንፈስ ተሰበረ። የጥቆራ መንፈስ ተሰበረ። የሞት መንፈስ ተሰበረ። አይቀጥልም። ሃሌሉያ! ምንድን የሆነው? ላብ በላብ ሆነ። ምንድን የሆነው? አላወቅኩም። እርግማን ተሰብሯል። አሜን። ኢየሱስ ሃሌሉያ! እስከ ዛሬ በቤታችሁ ምንም በምንም ቤታችሁ ታውቁ አያቀ ይሆናል። ይወላችሁ እሱ እኮ ኖርማል አይደለም። እኔ መታወቅ አይደለም የምፈልገው። መታወቅ አይደለም የምትፈልጉት፣ ግን ስራችሁ ይገልጣችኋል። አሜን። መታወቅ እኮ በስራ ነው። አሜን። ለመቶ ሰው በረከት ስትሆኑ መቶ ሰው ያውቃችኋል። አሜን። ለሺህ ሰው በረከት ስትሆኑ ሺህ ሰው ያውቃችኋል። የአንድ ሚሊየን ሰው አባት ሆኖ አንድ ሚሊየን ሰው ያውቃቸዋል። ባያውቃችሁም እሱ እናንተ ግን ታውቁታላችሁ። አብርሃም ባቀን ነው ያሉት። እነሱ ያውቁታል፣ አብርሃም ግን ላያውቃቸው ይችላል። ስትባረክ አንተ ማታውቀው ህዝብ አንተን ያውቃሃል። ኤማን ኦፍ ኢምፓክት በሆነ ትውልድ፣ በሆነ ሰው፣ በሆነ ቤት ላይ ለውጥ የምታመጣ አሻራ የምትተው ቤትና ዘር የሚታወቅ በጌታ በኢየሱስ ስም የሚያደርግ መጎናጸፊያ ይውደቅብ በጌታ በኢየሱስ ስም። ኖርማል አይደለም። እንደ መልካም ጽድቅ አትውሰዱት። እነግራችኋለሁ፣ ከእናንተ ቤት ይበቅላል። ከናንተ የልልታ ቤት፣ ከናንተ የምስጋና ቤት፣ ከናንተ የውዳሴ ቤት ውስጥ የተጽኖ ሰው ይበቅላል። የበረከት ሰው ይነሳል። ስሙ የታወቀ ሰው ይነሳል። ክብር ያለው ሰው ይነሳል። ስሙ አውጁ፣ እኔ ቤት ይጀምራል በሉት። አለመታወቅ፣ ኪሳራ፣ ጉስቆልና ውድቀት እኔ ጋር አከተመ በሉ። እስኪ በሉ፣ አከተመ በሉ። ከዚህ በኋላ የወለዳቸዋቸው የምትወልዷቸው ልጆች ያው ጀምሯል እኮ እዚሁ፣ ጀምሯል እኮ እዚሁ፣ ጀምሯል እዚሁ። ጌታ ስሙ ይባረክ። ደግሞ ይቀጥላል። በእናንተ ቤት ይቀጥላል። በእናንተ ጓዳ ይቀጥላል። በእናንተ ሰፈር ተቀበሉ ያን ጸጋ፣ ተቀበሉ ያን ጸጋ፣ ተቀበሉ ያን ክብር። ተገለጡ በጌታ በኢየሱስ። ማቆ ይቀደድ በጌታ በኢየሱስ። ክብራችሁን የሸፈነ፣ ጌጣችሁን የሸፈነ፣ ሕይወታችሁን የሸፈነ ዛሬ ይቀደድ በጌታ በኢየሱስ። ዛሬ ይነሳ። አሜን።
የእግዚአብሔር ክብር በእናንተ እንዳይወጣ በእናንተ ላይ የተጣለ ትቢያ ይራገፍ ዛሬ በጌታ በኢየሱስ። ምስጋናው ከቤታችሁ እንዳይፈልቅ የተጣለ ትቢያ ይነሳ ዛሬ በጌታ በኢየሱስ። መንፈስ ቅዱስ በጌታ በኢየሱስ ስም ጸልያለሁ ወደማይወጡበት የምስጋና ህይወት ይግቡ በጌታ በኢየሱስ። ይግቡ በጌታ በኢየሱስ። ማቅ ዛሬ ሊቀድ ፈልጓል ሊቀድ ፈልጓል። ባይ ዲፎልት እቤታችሁ ውስጥ ታላቅ ሰው መነሳት ይጀምራል። እንደ አብርሃም ማለት ነው፣ እንደ ይስሐቅ ማለት ነው፣ እንደ ያዕቆብ ማለት ነው። ሃሌሉያ። መንፈስ ቅዱስ ባንተ በጎነትና መልካምነት ህዝብ ይስከር በጌታ በኢየሱስ። የሰከረ ሰው ነባራዊ ሁኔታ አኮስሶ እንደሚያይ አይደለም። ሰው በመጠጥ በአልኮል ሲበከል ገደሉ ሜዳ ሆኖ ይታያል። ዛሬ በመንፈስ ቅዱስ ደስታ ተበከሉ በጌታ በኢየሱስ። ዛሬ ያ መንፈስ ይግባባችሁ በጌታ በኢየሱስ። ዙሪያችሁን የሚያስረሳ ሁኔታችሁን የሚያስረሳ መጽሐፍ እኮ እንደዚህ ይላል፣ ለዚህ ችጋራም ስጡትና መከራውን ይርሳ ይላል። መከራን የሚያስረሳ የሰማይ ደስታ ይፍሰስባችሁ በጌታ በኢየሱስ። የደስታ መንፈስ የምስጋና መንፈስ ይውረድባችሁ በጌታ በኢየሱስ። ሃሌሉያ። ክብር ለስሙ ይሁን። ሃሌሉያ ሃሌሉያ። ማን ነው በማያቋርጥ ደስታ ውስጥ መመላለስ የሚፈልግ? ደስታ ስላችሁ ምክንያቱ እግዚአብሔር ብቻ የሆነ አይነት ማለት ነው። እንዴት ዝም ብዬ ደስታለሁ ሳይል በእግዚአብሔር ዝም ብሎ መደሰት የሚፈልግ ማን ነው? ለይና ልጸልይ። ያ መጎናጸፊያ ዛሬ ይወረደባችሁ በኢየሱስ። አይሆንም ካልሆነ በሐሳብ አይሆንም፣ በመንፈሱ ነው የሚቻለው። ስቃችሁ አታውቁም? ተደስታችሁ አታውቁም? ብዙ ሰው የእውነት ሳቅ ስቆ አያውቅም። ከልብ ስቆ ማያውቅ ሰው አለ። ዛሬ የልብ ሳቅ ይውረሳችሁ በኢየሱስ። አሁን ማለቴ ነው። ከልቡ የፈለቀ ደስታ ደስ ብሎት ማያውቅ ሰው አለ። ሰው ሁሉ ሲስቅና ሲደሰት የማይችል ሰው አለ። መንፈስ ቅዱስ ይግባብህ ይግባብሽ በጌታ በኢየሱስ። ያ ሐሴትና ደስታ ዛሬ ይገናኛችሁ በጌታ በኢየሱስ። ዛሬ ያ መጎናጸፊያ ይውረድባችሁ በጌታ በኢየሱስ። ተቀበሉ። እናንተም ለምን እዚህ እንደመጣው አሁን ይገባችኋል። ለምን እዛ እንደሄድኩ አሁን ይገባችኋል። ተቀበሉ እናንተም ይሄን የደስታ ዘይት። ቢገባችሁ አሁን እየመጣ ያለው መንፈስ ይሄ ሰው ሰራሽ አይደለም። ምሰሙት። ተቀበሉ በጌታ በኢየሱስም። ተቀበሉ በጌታ በኢየሱስም። ታዛቢ ነው ያለ፣ ተቀባይ ነው ያለ። ተቀበሉ በጌታ በኢየሱስም። ተመልከቷት ሰዋል።
ተመልከቱ የሐዘን ማቅ ተቀደደ ዛሬ በጌታ በኢየሱስ የሐዘን ማቅ ዛሬ ተቀደደ የሐዘን ማቅ ዛሬ ተቀደደ የተደበቀ ሐዘን ልብ ውስጥ የተቀመጠ ሐዘን ዛሬ ተቀደደ ከልብ ውስጥ የሚፈልቅ ደስታ የመንፈስ ቅዱስ ሐሴት ወረደ ዛሬ በጌታ በኢየሱስ ተቀበሉ በጌታ በኢየሱስ እናንተ ይሄን ሚዲያ ያያችሁ ያላችሁት የእግዚአብሔር ደስታ ቤታችሁን ይሙላ የመንፈስ ቅዱስ ሐሴት ቤታችሁን ይሙላ ይህ የታላቅ ውዳሴና የምስጋና ወር ነው የምስጋናን መጎናጸፊያ ተቀበሉ በጌታ በኢየሱስም የሐሴት መንፈስ የደስታ መንፈስ ይሙላባችሁ በጌታ በኢየሱስም ድፍርሱ ነገር ወጥቶ እስኪያልቅ ድረስ ገና ይስቃሉ ድፍርሱ ነገር ወጥቶ እስኪያልቅ ድረስ ገና ይስቃሉ ነግራቸዋል ብዙ የሐዘን ምክንያት አለ ያን ሁሉ የሚውጥና የሚያልፍ ልባችሁን ያደፈረሰው ነገር ያወጣዋል ወንዝ ንጹህ ውሃ ቢመጣ ቆሻሻው እስኪያልቅ ድረስ ንጹህን ከቀጠላችሁበት ቆሻሻው ፈሶ ያልቃል የደስታ መንፈስ ውስጣችሁ ይፍሰስ በጌታ በኢየሱስ ሐዘን የሚባል ልባችሁ ውስጥ ያለ ሰዎች ድብቅ ሐዘን አለ ብዙ ሰው ውስጥ የሚገርማችሁ ድብቅ ሐዘን ድብቅ ተስፋ መቁረጥ አለ መንፈስ ቅዱስ አድሬስ እያደረገ ያለው እሱ ነው ልባችሁን ክፈቱና ይሄን ጸጋ ተቀበሉ በጌታ በኢየሱስ ዲየትር ሲት ዲድራ ዛሬ የሚለቀቅ ሰው የለም ተቀበሉ በጌታ በኢየሱስ ስም ሆዱን ያዘው ተበልከት ወይ ተቀበሉ በኢየሱስ ሐዘን ከልባችሁ ጥልቁስ ዛሬ ይውጣ በጌታ በኢየሱስ ስም ብርሃን ይሁን በልባችሁ በሆዳችሁ ጎርጅ ውስጥ ብርሃን ይሁን ሐሴት ይሁን ሐሴት ይሁን ደስታ ይሁን ከዛሬ በኋላ ቤታችሁ በምስጋና ይሞላ እየውላችሁ እሄ የሆነ ሰው ሲስቅ የሚመጣባችሁ ሳቅ አለ መሆኑን ላስረዳችሁ አንዳንድ ጊዜ ሰው ሲስቁ እናንተም ሳቃችሁ ይመጣል ሰው ሲያንቀላፉ እንደምታንቀላፉት እሄ እንደዛ አይነት አይደለም እንደዚህ አይነት ሳቅ ከልባችሁ ውስጥ ሊወጣ አይችልም ምክንያቱም በብዙ ሐዘን የታሰረ ህይወት ነው ያላችሁ የተደበቀ ሰው ጥሏችሁ ሲሄድ አንድ ቀን የተሰበረ ልብ የሆነ ሰው ሲከዳችሁ የተጎዳ ልብ ብዙ መጎዳቱን አታውቁም ተጎድቷል ዛሬ ግን እየተፈወሰ ነው አሜን
ፋዘር ስም የተባረከ ይሁን። ሰዎች ምን ይላሉ? ሰው ሲያዝን በቃ በደንብ አልቅሶ ይውጣለት ይላሉ። ዛሬ ስቃችሁ ይውጣላችሁ። አሜን። ዛሬ ስቃችሁ ይውጣላችሁ። አሜን። መንፈስ ቅዱስ የሳቀን መንፈስ የደስታን መንፈስ ይሙላባችሁ። አሜን። መጽሐፍ አፌን በሳቅ ሞላ ይላል። አሜን። ልቤን በደስታ። አሜን። የልብ ደስታ። አሜን። ልባችሁን በደስታ አፋችሁን በሳቅ ይሙላው በጌታ በኢየሱስ ስም። ፊታችሁን በፈገግታ ይሙላው በጌታ በኢየሱስ ስም። ጌታ ስም ይባረክ። ሃሌሉያ። ጌታ ይመስገን። እንደዚህ ስቀሽ ታያለሽ? እንደዚህ ስቀሽ ታያለሽ? ምን ነካሽ? የሚገርማችሁ ነገር ፊታችን በፈገግታ ልባችን በደስታ ተሞልቶ ነው ጌታ ማየት የሚፈልገው። ተቀበሉ ዛሬ። መክሊት ምን እንደሚመስል መቅመስ ትፈልጋለሽ? እንዴት እንደ ሳቁ ማወቅ ትፈልጋላችሁ? ማወቅ ትፈልጋላችሁ ወይ? እናንተ ይህን ሚዲያ እያያችሁ ያላችሁ ቅዱሳን ወንድሞቼ እህቶቼ፣ እንዴት እንደሚሳቅ ማወቅ ከፈለጋችሁ ልባችሁን ክፈቱ። የደስታ መንፈስ መንፈስ ቅዱስ ወይ በሉት፣ ና ግባብኝ በሉ በጌታ በኢየሱስ ስም። በሆዳችሁ የደስታ ዘይት ይፍሰስ በጌታ በኢየሱስ ስም። ይፍለቅ በጌታ በኢየሱስ ስም። የማያቋርጥ የልብ ደስታ፣ የአፍ ሳቅ ይሙላባችሁ በጌታ በኢየሱስ ስም። አያቋርጥም። ካልሆነማ ሜካፕ ነው። ስሙ ይባረክ። ማን ነው የሚያምን በመንፈሳዊ እውነታ? ጌታ ስሙ ይባረክ። በእግዚአብሔር ደስ ያላላችሁ በምን ደስ ይላችኋል? እኛ ሐሴት ምናደርገው በእግዚአብሔር ቤት ነው። ምንጨፍረውም በእግዚአብሔር ቤት ነው። ምንደሰተው ደስታችንን እዚህ ነው ምንጨርሰው። ሌላ ቦታ የለንም መደሰቻ ቦታ። ሌላ ምክንያት የለንም መደሰቻ። ሌላ ወይን የለንም ሐሴት ማድረጊያ። እግዚአብሔር አምላካችን ደስታችን ነው፣ ሐሴታችን ነው፣ ወይናችን ነው። ሃሌሉያ። ስሙ ይባረክ፣ ስሙ ይባረክ። እስከ ዛሬ ስታለቅሱ መንፈስ ቅዱስ ሲነካችሁ ራሱ ለቅሶ ይመጣባችኋል አይደል? ዛሬ ግን ሳቅ ነው ይመጣባችሁ። በቃ ሳቅ። ልብ ውስጥ ተቋጥሮ የኖረ ሐዘን፣ ተደብቆ የኖረ ሐዘን ወደፊታችሁ ያለውን በረከት ኢንጆይ እንዳታደርጉ ያደርጋችኋል። እሱን ጌታ ዛሬ ሰበረው በጌታ በኢየሱስ። እግዚአብሔር እንኳን በሰጣችሁ ነገር እንዳትደሰቱ የሚያደርግ በትናንት ሐዘን የዛሬን ደስታ እንዳትደሰቱበት፣ በትናንት ድህነት የዛሬን ብልጽግና እንዳትደሰቱበት፣ በትናንት ውድቀት የዛሬን በረከት እንዳትደሰቱበት። ጠላት ነው እሱ። እግዚአብሔር ግን ደስ ይበልህ ይልሃል። የምስጋናን መጎናጸፍ ያለ በእሱ ሐሴት አድርጉ። የእግዚአብሔር መንግሥት ይላል በመንፈስ ቅዱስ የሆነች ደስታ ሰላምና ጽድቅ ናት። ሃሌሉያ። ጴጥሮስ ደግሞ ሲናገር ጆይ ፉል ኦፍ ግሎሪ፣ ክብር የሞላበት ደስታ። ሃሌሉያ። በቤታችሁ ይቀጥል፣ በሕይወታችሁ ይቀጥል።
ክብር ለስሙ ይሁን። አሜን። ሃሌሉያ። አሜን። ስሙ ብሩክ ይሁን። ክብር ለስሙ ይሁን። አሜን። ሃሌሉያ። አሜን። ክብር ለጌታ ይሁን። So you ዘን አንበርክኳችሁ ያቃላል ተመልከቱ ደስታ ያንበረከካል ምን ጉድ ነው ያልሽ ጉድሽ ቆይ ተብቂው ሃሌሉያ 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 ምክንያቱም አንዳንዱ ሰው እንዲህ ብሎ ያይና እህቶች ብቻ ናቸው ይላል ሽማግሌዎችም ይላል መጽሐፍ ቅዱስ ህልም ያልማሉ ይላል ጌታ ስሙ ይባረክ እና ዝም ብዬ አይደለም ወክ ያረኩ ያለው እሺ የራሳችን ተቀበሉ በጌታ በኢየሱስ ምን ሻለሽ አላችሁ ክብር ለስሙ ይሁን። አይዋት ሰው ምትቋቋመው ነው የመሰላት በጀመረ ስታይና ሰውየው ልክ እንደዚህ ሊሆን ደብቆ የኖረ ህይወታችን ቅጭን ማርጎ አስሮ ያዘ ዛሬ በጌታ በኢየሱስ በመንፈስ ቅዱስ ደስታት ተሰብሮ ይወጣ በኢየሱስ አሜን ሃሌሉያ አሜን የደስታ መንፈስ ይሙላችሁ አሜን ዛሬ የምስጋና መጎናጸፊያ ለብሳችሁ ሂዱ አሜን እግዚአብሔር ደስታ ኃይላችሁ ነው አሜን ክንውናችሁ ነው አሜን ስኬታችሁ ነው እናንተ እየሳቃችሁ ጠላታችሁ ያዘነ አሜን እናንተ ከፍ ከፍ ትላላችሁ አሜን እነሱ ዝቅ ዝቅ ይያሉ ይሄዳሉ አሜን ሃሌሉያ እስከዛሬው ቢጥል ነው አይደለ? ያሁኑ ቢጥል አይደለም። ቅድም ያቻለ እስከ ትዝረከረኩ ያስቃቸዋል። ፈነዳ ከውስጥ አይደለ? እናንተ ውስጥም ይፈንዳ ሳቅ በጌታ በኢየሱስ ደስታ ይፈንዳባችሁ።
ህመምተኞች የስጋ ህመምተኞች የሚፈወሱበት ቀን አለ። የልብ ህመምተኞች ደግሞ ዛሬ ነው የሚፈወሱት። የነፍስ ህመምተኞች ዛሬ ነው ትሪት የሚደረጉት። በሰማይ ቀባት ጌታ ስሙ የተባረከ ይሁን። ሁሉም ሰው ዛሬ እስካሁን የምናቃቸው አንዳንዶቹ ሲወድቁ፣ አንዳንዶቹ ምን ሲሉ ነው፣ አንዳንዶቹ እንደ እሷ ሲያለቅሱ ነው የምናቃቸው። ስታለቅስ ነው እሷ የምናቃቸው። አይደለም ማለት ከባህሪያችሁ ውጭ ካደረገ እሱ ከላይ ነው። ጌታ ስሙ ይባል። ስሙ ይባረክ። እስኪ ጎናችሁ ያለውን ሰው እኔ ግን በጌታ ደስ ይለኛል በሉት። ሐሴት አደርጋለሁ በመድኃኒቴ አምላክ ደስ ይለኛል። ሐሴት አደርጋለሁ ልቤን በደስታ አፌን በሳቅ ሞልቶታል። ከዚህ በኋላ ጠላቴ አይስቅብኝም፣ እኔ እስቅበታለሁ። ጠላቴ እልል አይልብኝም፣ እኔ እልል እላለሁ። ሃሌሉያ! ሐዘን ለጠላታችሁ፣ ለቅሶ ለጠላታችሁ፣ እልልታ በእናንተ ቤት፣ ደስታ በልባችሁ። ስሙ ለዘላለም ይባረክ። ሃሌሉያ! አሜን። ከዛሬ በኋላ እግዚአብሔር በሰጣችሁ ጥቂት ነገር በእግዚአብሔር በጥፍ ትደሰታላችሁ። እየሆነላችሁ መደሰት ያቃታችሁ፣ እየሆነላችሁ መርካት ያቃታችሁ፣ ከዚህ በኋላ ልባችሁ የረካ ይሆናል። በቃ ከዚህ በኋላ መደመም ትጀምራላችሁ። እኔ ማነኝ ጌታ ሆይ? በቃ ማነኝ እንደዚህ ያረክልኝ? ለምንድን ነው እንደዚህ? እግዚአብሔር ስሙ ይባረክ። የደስታ መንፈስ ልባችሁም፣ የሳቅ መንፈስ አፋችሁን ሞልቶ። ሃሌሉያ! አንዳንድ ሰው ዲፕ ውንድ አለበት። አሁን እንኳን የመጣውን ደስታ እንዳያጣጥም የሚያደርገው፣ አሁን እንኳን ያለውን በረከት ያለውን ደስታ እንዳያጣጥም የሚያደርግ የተደበቀ ዲፕ ሂድን ውንድ አለ። ይህ ጌታ ኢየሱስ ተቀብየዋለሁ ያለው መጎናጸፊያ ያን ቁስል የሚፈውስ ነው። ያን ስብራት የሚፈውስ ነው። ከሆነ ጊዜ በኋላ ደስታችሁ የተወሰደባችሁ ሰዎች ያ ደስታ ዛሬ ሪከበር ያደርግላችኋል። ደስ ብሏችሁ ከልባችሁ ግን ተደስታችሁ የማታውቁ ዛሬ ግን የልብ ደስታ ወደ ቤታችሁ ተመለሰ በጌታ በኢየሱስ። በእነዚህ ጊዜያቶች ሁሉ እግዚአብሔር አልረሳችሁም፣ አልተዋችሁም፣ ከዚህ በኋላ አይተዋችሁም። ደስ ይበላችሁ። ዛሬ ጭምቶች ሁሉ ነው፣ ጭምቶች ሁሉ ናቸው። ዝምተኞች ሁሉ ናቸው ዛሬ። ይሄኛው ሌላ ጥፍ ያስፈልጋል። ተቀበይ በጌታ በኢየሱስ ስም። ይሁንም በጣም አለ። እግዚአብሔር ይመስገን። ጌታ ስሙ ይባረክ። ሃሌሉያ! እኔ እኮ ማለት ያልኩት እሱ ነው፣ እንዲህ እንዳይሆን ብዬ ነው ስል እሷ እናታችን ያው በእድሜም ትልቅ ናት እና እንዳነካች ፈራሁኝ፣ እንደዚህ እንዳያደክማት ብዬ ነው ሳቅ። አክቹዋሊ ሀዘን ሲያደክማችሁ የኖራችሁ ሰዎች ዛሬ በሳቅ ድከሙ በጌታ በኢየሱስ። ተደሰቱ፣ ሀሴት አድርጉ። Yeah.
ጌታ ስብ ይባረክ። ለደስታ ፈጥሮናል። በሰማያው ስንስቅ ዝም ብሎ ዝማሬ ነው የሚሆነው። ሳቃችን ሁሉ ዝማሬ ነው የሚሆነው። እዚህ ሳቅ ምን ለው ሰማይ ላይ እኮ ዝማሬ ነው። እኮ ያልኳችሁ እሱን ነው። አንዳንዱ ወይኔ አንዳንዱ ምናምን መዝረክረክ ማለት እሱ ነው። ሰከረ እኮ ሰውዬ፣ ልጁ ሰከረ። ተቀበል ተቀበል በኢየሱስ። ቅመስ እንደዛ፣ ይሄን ወይን ጠጅ ቅመሱ በጌታ በኢየሱስ። አጥቶ በጌታ በኢየሱስ አሁን ይሄን ሚዲያ ያየ ሰው ምን ነክቶ ነው ሊላችሁ ይችላል። ወይም ፓስተር ምን አርጎብህ ነው? ምንም አላረኩባችሁ። መንፈስ ቅዱስ ግን ልባችሁን ሞልቶ ፈነቀለው። ጌታ ስሙ ይባረክ፣ ስሙ ይባረክ። እዚህ ፕሬዘንሱ ስላለ ነው። ይሄን ፕሬዘንስ ወደ ቤታችሁ ይዛችሁ ትሄዱ፣ እቤታችሁ እንደዚህ ሳቅ ይሆናል። ይሄ ጠቡ ጭቅጭቁ ያበቃል። ሳቅ ይሆናል ቤታችሁ፣ ሐሴት ይሆናል ቤታችሁ። አዎ፣ እዚህ ልዩነቱ የእግዚአብሔር ፕሬዘንስ ነው። ሐዘን ስላልነበረ አይደለም፣ ችግር ስለሌለ አይደለም። ቤት ክራይ አሁንም አለ፣ ነገር ግን እዚህ ቤት መከራን የሚያስረሳ ወይን ጠጅ አለ። ቤታችሁ ከጠጣችሁት ያው ይሆናል። ስሙ ይባረክ። ክብር ለስሙ ይሁን። እኔ እኮ ቅድም ያልኩት ይሄን ነው። በደንብ ነው ያየሁት። የሚገርማችሁ በኋላ ሌላ ነገር ታያላችሁ አልኳችሁ። ባለፈው እሳት አይታችኋል፣ ዛሬ ውሃ ማለት ነው። እኔ በአምላኬ በእግዚአብሔር ደስ ይለኛል። ሐሴት አደርጋለሁ፣ ሐሴት አደርጋለሁ። ገርመሃል። መቅመስ ፈልጋለ። ገርሞሻል። አንዳንዱ ሰው ምን ሆነው ነው ስለሚል ያው እንዲቀምሱት ማለት ነው። አሁን የሚያሰክር ነገር ቢኖር የሆነ ሰው ሰክሮ ቢንገዳገድ ብታዩት ምናምን ትላላችሁ፣ ግን እናንተም ከጠጣችሁት እንደሱ መሆናችሁ አይቀርም።
አለዛ ታዛቢ ነው ብትወሩት ተመርከቱት ያ ሰው እንዴት እንደሚንገዳገድ ይያላችሁ ትስቃላችሁ ግን ያንኑ ከጠጣችሁት ግን እናንተ ምደሱ ትሆናላችሁ ያን ዝም ብዬ ልሳቅ ብትል ብለ ነው የሚያልቀው ግን ከፈነቀለ ግን መቆሚያ የለውም በመጨረሻው እንጸልያለን ተባረክልኝ ብርኩኝ ዘመንሽ ይባረክ ከዚህ በኋላ ስብራት አዘናይን ካሽ ፋዘር ስም ብሩክ ይሁን እናመሰግናለን ክብር ላንተ ይሁን እናመሰግናለን ክብር ላንተ ይሁን ሃሌሉያ ሃሌሉያ እዚህ አልተደሰተን በአምላካችን ሐሴት አላረገን መቼም ጠጅ አንጠጣ ጌታ ስም ጌታ ስም ይባረክ ሌላ ጸጋ ነው ዛሬ ያለው ቀድም ይዞት ነው ዝም ማለት ለፓስተር ስትት ማይክ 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 አስቡት በየቦታው እየሄዳችሁ በሰዎች ላይ ሳቅ ብትጨምሩስ ወደፊት አሁን ሌላ ክብር መጥቷል እኔ ወደ እናንተ በመምጣቴ ብቻ እየበቃ ነው አሁን ደበር Thank you Father, ስም ብሩክ ይሁን Hallelujah. ክብር ለስም ይሁን አይዛችሁ ዳተ ፈልጋለህ አንተ ሆነ መታቀው ሊኖር ይችላል አይደለም እ ሆነ አታቀም አላቀም እና መሆን ነው ትፈልጋለህ አዎ ፈልጋለህ ምንድነው ያ ያው ያለ ከራስ ይዘልጅ
መንፈስ ቅዱስ ሲነካን የተለያየ ልምምድ ነው እስከዛሬ ተለማመድ ነው። አንዳንዶቻችን እንወድቃለን፣ በልሳን ጸልያለን፣ የተለያየ ነገር። የዛሬው ሌላ ነው። የዛሬው ሌላ ነው። ክብር ለስሙ ይሁን። እዚህ የሚፈልግ ሰው አለ? በቅታችሁ ነው የተቀመጣችሁታል? በቃችኋል? በቃን። አንተስ? እሱ ከምር ሲስቃይ ተነው አናቀም። ዛሬ ተጋለጠ ሰውዬው። ከምሩ አይአለክስ ከምሩ አይስቅ ሰውዬው ዛሬ ተጋለጠ። እሱን ጌታ እንደዚህ ይላል ሲል ብቻ ነው መታወቁት። ቤት ብትፈልጉት አታገኙት፣ እዚህ ብትፈልጉት አታገኙት። እኛ ሁሉ የምንለው መቼ ነው ግን ነው የምንለው። እና ምን ላድርግ? ጌታ ስሙ ይባረክ። በእውነት ሳትቀምሰው አሁን አሁን ማስበው ሰው ሁሉ ነው ራሱ የሚነካው። የሚገርመው ገና ሳስበው ያ ሰው ያው እንደዛ ይሆናል። ወይ ጉድ! ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ፣ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግንሃለሁ።